በኢትዮጵያ ካነስተኛ እስከ ትላልቅ ግንባታ ስራዎች የሚያገለግሉ ማሽኖች በመለዋወጫ ጥረትና አለመኖር ምክንያት ስራ ያቆሙ እንደሚገኝ ተገልጿል። ይህንን ችግር ለመቅረፍ ይረዳ ዘንድ ቀርጫንሼ ኢኩፕመንት ከካተርፕለር አቅራቢዎች አንዱ ከሆነው አኩና ትራክ ጋር በመሆን የመለዋወጫ እቃዎች እያቀረበ እንደሚገኝ ገልጿል። የቀርጫንሼ ኢኩፕመንት ማርኬቲንግና ሴልስ ኃላፊ ትንቢት ኤርሚያስ እንደተናገረችው ካተርፕለር ባለፉት 90 ዓመት የተለያዩ ማሽኖች ሲያመርት ነበር። በኢትዮጵያም እነዚሁ ምርቶች በተለያዩ የግንባታ መንገድ ሪል ስቴትና ተያያዥ ዘርፎች ላይ ይውላሉ። ይሁንና የመለዋወጫ ቀጥረት እንደነበረባቸው ኃላፊው አስረድተዋል። ዲማንዱ አለ። ምክንያቱም ዲማንዱ ይኖርበት ምክንያት ካተርፒላር በጣም ትልቅ ብራንድ ነው። እንደነገርኩ 90 ዓመት እና ከዛ በላይ የሆነው ድርጅት ነው። ስለዚህ እነዚህ ማሽኖች ባለፉት አመታት ላይ ገብተዋል አሉ፣ እየተጠቀምንባቸው ነው። የተለያዩ ፍሌቶች አሉ። ስለዚህ በጣም ብዙ ዲማንድ አለ። ስፔር ፓርት ብዙ ሴሪያል ነበር አለ፣ ብዙ የራሱን የቻለ አሁን ላይ ከ100 ሚሊዮን ብር በላይ የሚሆን ስቶክ ነው ያለን። ግን በቂ እንዳልሆነ እናቃለን። የመለዋወጫ እቃዎችን ከማቅረብ ባሻገር የቀርጫንሼ ኢኩፕመንት ከማሽኖች ባለቤቶች ጋር በሚኖረው ስምምነት መሰረት የማሽኖቹን ጤናማነት በመከታተል አስፈላጊውን ጥገና ያደርጋል። እንደ ትንቢት ኤርሚያስ ማብራሪያ ከግለሰብ ማሽነሪው ጀምሮ እስከ ትልልቅ የግድብ ላይ የሚጠቀሟቸው ትልልቅ ማሽነሪዎች፣ ጀነሬተሮች የመሳሰሉ የኛ ፕሮዳክቶች ላይ ያው አስቸጋሪ ነው። ምክንያቱም ማሽን ከቆመ በኋላ ቴክኒሻል እኛ ልከን ተሰርቶ ምን በጣም ብዙ ሀስሎች ይኖራሉ። እሱንም ለመቅረፍ ነው ሲቪ አግሪመንት ይዘን የመጣ ነው። ሲቪ አግሪመንት ማለት ከስተመር ቫሊዩ አግሪመንት ነው። ይሄ ምንድን ነው የሚያደርገው? አንተ ወይም እንደ ማሽን ኦነር ወይም እንደ ጀነሬተር ኦነር ያ ቢዝነስ ስራውን ይሰራል። የእኛ ፊልድ ሰርቪስ ቴክኒሽያኖች አሉ፣ ሰርቪስ ኢንጂነሪዎች አሉ። እነሱ ያንን ማሽን ካሉበት ሆኖ ይቆጣጠራሉ። የሚያስፈልገው የእቃ መለዋወጫ ሲኖር ራሳቸው መጥተው ይለዋወጣሉ። የቀርጫንሼ ግሩፕ ዋና አስተዳዳሪ እስራኤል ደገፋ በበኩላቸው የታላቁ ህዳሴ ግድብ ድረስ በመሄድ ማሽኖችን የመከታተል እንዲሁም የመለዋወጫ እቃ አቅርቦት እየሰጡ እንደሚገኝ አስገንዝበዋል። እጅግ ብዙ ማሽኖች የቆሙ ነበሩ እስከ አባይ ግድብ ድረስ። እነኛን ማሽኖች ቶሎ ወደ ስራ እንዲገቡ፣ ቶሎ ጥገና እንዲደረግላቸው፣ እንዲሁም ደግሞ ማሽኑ እኛ ጋር ስመጥቶ ሳይሆን የእኛ ሰርቪስ ሞባይል ጋራጆች ቀጥታ ፕሮጀክቶቹ ላይ ሄደው አገልግሎት እየሰጡና እንዲሁም ደግሞ ስፔር ፓርቱን በፕሮጀክቶች አቅራቢያ እንደዚህ ግዙፍ የሆኑ ሀገራዊ ትላልቅ ፕሮጀክቶች ሲሆኑ ስፔር ፓርቱን ጉዞው በራሱ ስፔር ፓርቱን ይዞ መጓጓዝ ጊዜ ስለሚፈጅ በአቅራቢያው ስቶክ እዛው ፕሮጀክቱ ላይ በጋራ ልክ እንደ ፓርትነርሺፕ ሰርቪስ አግሪመንት ፈርመን አገልግሎት የምንሰጣቸው ነው የሚሆነው። ማሽኖች ሲበላሹ ጥገና እንዲያገኙ ከአንድ ቦታ ወደ ሌላ ቦታ ተጭነው እንደሚሄዱም አቶ እስራኤል በማንሳት አሁን ላይ ግን ገንዘብንም የሚቆጥብ አሰራር ስለመፈጠሩ ጠቁመዋል። ማሽነሪዎቹ ሲበላሹ ተጭነው ወደ ጋራጅ ሳይሆን እኛ የእኛ ሰርቪስ አገልግሎት ሰጪዎቹ በፕሮጀክቱ ላይ ስራው ሳይቋረጥ እዛው ጥገና አድርገው አስነስተው ፕሮጀክቱ ግንባታው እንዲቀጥል ወይም ደግሞ ስራው እንዲቀጥል ያደርጋሉ። በመግለጫው ላይ ቀርጫንሼ ትሬዲንግ ጥቅምት 2014 ዓ.ም የካተርፕለር አስመጪነትን ውክልና በመውሰድ ስምምነት መፈራረሙ ተገልጿል።